ለሽነ ተዳ ነተዳ ሲቀርቡ ትርካ አበዛና ስመትላት ሪዋትና ኮንተኮና አሁን ዘፈን የሙዚቃው ኢንዱስትሪ አድጓል አድጓል ሙዚቃው በተለይ አድጓል ለምንድነው እንደዚህ ብለ ብዙ ባንዶች ተፈጥረዋል ከካይሪክ ሙዚቃ ትምህርት ብቻ ነበር የሚወጡት ብዙ ተማሪዎች አሁን በግልም ይመጣሉ ከጃዝ ስኩሎችም የሚወጡ ተማሪዎች አሉ ክለቦች ላይ በትመለከት አድጓል ሙዚቃ ነገር ግን ዜማዎች ደግሞ ያላደጉበት ይሄ እኔ እንግዲህ ሐሳብ ነው እኔ ስለጠየቀኝ ማለት ነው ግጥሞች ያላደጉበት ኢትዮጵያዊ የሆኑ ዘፈኖች የጠፉበት የኛ አይደንቲቲ ማለት ነው ምክንያቱም አሁን ባህሎቹንም ስትመለከት ባህል ዘመናዊ እየተባለ ብርዝ ያለበት ነገር ልለየው አልቻልኩም እኔ በተለይ ደግሞ ይሄ ሙያ ክፍት የሥራ ቦታ ነው ይመስለኝ ማንም ሰው የሚዘፍንበት ነው ክሊፑንም እኔ ወጪውም ራሱ እንዴት እንደሚቻል አላውቅም ስለዚህ እነዚህ ሁሉ ተደራርበውበት ያደገው ነገር እንዳለ ሆኖ ነገር ግን አንዳንድ ግጥሞችን ብትሰማ በጣም በቃ የሚዘገኑ ነገሮች አሉ። ሰውም አድማጭም ወይ በቲቪ ተመልካችም የግዱን ያያል ማለት ነው። ስለዚህ ምን መሆን አለበት ወደሚለው ነው። ለምሳሌ አዳዲስ ነገሮችን በቅርብ የምናያቸው ሂፕሆፕ ለምሳሌ አሪፍ ነው። የዚህ ጄኔሬሽን ደግሞ አለ ከባም ይፈልገው አለ እሱም ደግሞ በደንብ መሄድ አለበት። ሌላም ደግሞ ሬጌ የሚወዱ ሰዎች ሊኖሩ ይችላሉ። ተወና ሮክ ደግሞ የሚፈልጉ ነገሮች ፋኖች ሊኖሩ ይችላሉ። እንደዚህ አይነት መከፋፈሉ ጥሩ ነው። ለምን? ዓለም ላይ ያለው እድገት ስለሆነ ማለት ነው። የኢትዮጵያ ሙዚቃ ወዴት እየሄደ ነው ብትል አንደኛ አሳታሚ ምናምንም ሁሉም ወጥቷል። አልበምም የሚገዛ የለም። ከዚህ በኋላ ወይም ኦንላይን ሽያጮች ሊሆን ይችላሉ የሚሆኑት የሚመጡትም ገባ ወይም ድምጻዊ ራሱ ፕሮዲስ እያደረገ ነው የሚያወጣው። ስለዚህ መሆን ያለበት በየካታጎሪው ቀደም እንዳልኩ ጥራት ያለው ነገር እንደገና ደግሞ ይሄ ሁሉ ድምጻዊ ስራ ላይ የሚሰራ ይመስላል ክለብ ውስጥ ወይም ኤኒ እንት ላይ ተቀመጠ ምንም አይነት ገቢ ካላገኘ ለምንድነው አራት አምስት ዘፈኖች ክሊፕ የምትሰራው? ምክንያቱም አንደኛ ለምሳሌ ጥበብ ነው ያንተ ፕሮግራም ጥበብህን ጥበብ የሚሰጥ ነው ከእግዚአብሔር አይደለም። ጥበብን ደግሞ ምን ይፈልጋል? ማስተዋል። ጥበብ ያለማስተዋል ካንቱ ስለሆነ ማለት ነው። ስለዚህ የተሰጠህን ጥበብ በደንብ መጠቀም ያስፈልጋል ውጤታማ ለመሆን። አለበለዚያም ወጪው በጣም ቀላል አይደለም። አንድ ዘፈን ለመስራት 60 እና 70 ሺህ ብር የሚያወጡ ከሆኑ አራት አምስት ሌላ ነገሮችን መስራት ይቻላል። ስለዚህ በሁለት አይነት መንገድ ነው ማየው። አንደኛ ሙዚቃ ላይ አድጓል ግን ካታጎሪዎቹ የባህላችን የኢትዮጵያዊ እንት ነው በእያንዳንዱ መጥፋት የለበትም። በእያንዳንዱ በጣም ሬጌ አሪፍ አልበም አሪፍ አኖች ኖሩታል። ሮክ በዚህ ጋር አሪፍ አልበም ነው። ሂፕሆፕ አሁን ሂፕሆፕ ጥሩ ነው ደስ ይለኛል። ያለው መንገዱም ራሱ አሁን መስመሩ በጣም አሪፍ ነው። ሌሪክሱም እናምን ይሄ ግጥሞቹን እናም ጥሩ ያመጡ ነው። አዲሱም ጄኔሬሽን እየተቀበለው ነው። ይሄ ስልት ነው በቃ ያለ ነው። ይሄ ደግሞ በእድገት የሚመጣ ነው። አንድ ሀገር ከእድገት ጋር የሚሄድ ነው። ሙዚቃ ክላሲካል ነው የተማርኩት አሁን 5 አመት። አሁን ወጥተህ በባይሊና በእንትላጫውታ በኢትዮጵያ ህዝብ ትል ነው ከእድገት ጋር መሄድ አለበት ካበላል ጋር መሄድ አለበት ገባ አይደል? ስለዚህ ከእድገት ጋር የሚሄድ ነው ራሱ የሙዚቃው በየሰው አስተዳደግ በየሰው ባህል በየእንትኑ የሚሄድ ነው። ስለዚህ ባለው ካታጎሪ ጥሩ ነገር ቢሰራ ደስ ይለኛል። ተባም በፋና ከፋና ቲቪ ጋር ከአማኒል ኢልማ ጋር ነን ያለ ነው። ባንተ ስራዎች የተደሰቱ የተደመሙ በፊልሙ በሁሉም ነገር የተደመሙ አድናቂዎች አሉ። አንተ ደግሞ ይሄን ሙያ ውስጥ ሆነ ማድነቅ አለብህና እስኪ ታደንቀው ጋጣሚ ታደንቀው ዜማ ደራሲ ታደንቀው አቀናባሪ ታደንቀው ዘፋኝ በምን ምክንያት እንደታገለ እና በውቀቱ ኤፍሬም ስዩም እንዳለ ሆኖ ለኔ ግን በሙያ ውስጥ አካባቢ በጣም ማደንቀው ጋጣሚ ይልማ ገብረአብን በጣም ትልቅ ቦታ የምሰጣው ነው። ለሌላ ጠየቀኝ በዚሁ ዘፈን ዜማ አበበ መለሰን ነው ዜማ በጣም መነሻዬም እሱ ነው። እሱን አይነት ቴስት አለኝ እኔ ማለት መሰራው ኢትዮጵያ የሆኑ ሜሎዲዎች ላይ የኛ ቅኝቶች ላይ እና ትንሽ ወደ ኋላ ሄጀ ኦሊሶችን አይነት ነገሮችን መስራት በጣም ያስደስተኛል። ስለዚህ አበበለሰን በጣም ነው ማደንቀው። ደግሞ በዚህ ብቻ ሳይሆን የኢትዮጵያን ሙዚቃ እነዚህ ሁለት ሰዎች ለ30 እና ለ40 አመት ወደ ኋላ ተመልሰ መታየው በአጠቃላይ እነዚህ ጫንቃ ላይ የነበሩ እነዚህ ተሸክመዋቸው ይዘዋቸው የናስቴሪን ለሙሉ ቀነን እና ረጋኝን የነጽገ ያልሰሩት እውነት ነው።
ያልሰሩት ሰው የለም እና ነጻነት ሁሉንም እነዚህ ሁለቱ ሰዎች የኢትዮጵያ ሙዚቃ ከሮሃን ባንድ ጋር በመሆን ከተለያዩም ባንዶች ጋር በመሆን ሮሃ ባንድ ግን ትልቁን ድርሻ ይዛል የኢትዮጵያን ሙዚቃ አንድ ስቴፕ ያመጡ ናቸው ማለት ነው። ቅንብርስ ሙዚቃ ቅንብር እኔ የኤልያስ መልካ በጣም ፋን ነኝ። በጣም አንድና አንድ በጣም አሪፍ ድምጻዊ ስላንተ እንግዲህ ብዙ ናቸው ከብዙዎቹ ጋር ሰርተሃል። እሺ ከዚህኛው ጄኔሬሽን ይሻላል ምክንያቱም ከዛኛው ብዙ ድምጻኖችን አደንቃለሁ። እንግዲህ እንዳለ ገበያው ለታስጣፋው ነው አይመጡም ከዚህ በኋላ ግን በእኛ አካባቢ ያሉት ድምጻኖች ከሁሉም ጋር ከማዲንጎ ጋር ማርማር የሚለውን ነው ለመጨረሻ ጊዜ ሰርቻለሁ። ከቴዲ ጋር ከጎሳዬ ጋር ከነቡዛዮ ጋር ሰርቻለሁ ግን እነሱም ያውቃሉ። ምንም ማለት ደራደርበት ለኔ ድምጻዊ ወደው በጣም ቃናውን ለወደፊትም በጣም መስራት እንፈልገው ቡዛዮ ደምሴ ነው። ዜማ አንድ እና ሁለትን ሰርታል። ይሄን ሰርተ ለህዝብ ያቀረብክበት ዋናው ምክንያት አንተም ሰርተ ያለህን ነገር ለህዝብ መስጠት ነው። ሙዚቀኞቹም እዛ ጋር የተጫውቱም ደግሞ ችሎታቸውን ተጠቅመው ለህዝብ የሆነ ነገር መስጠት ነውና እንዴት ነው ከህዝብ ያገኘው ፊድባክ? የፊልም ግዜሩ ዳይሬክተሩ እንደሚባለው ሁሉ ደራሲ ማለት አንድን ሰው ሼፕ የሚያሲዝ ስለዚህ ከመስከረ ጀምሮ ያመነሽ ጃኪ ጎሳይ በኋላ ለምሳሌ ጭራሽ የሚለው ደሞ አፌ ምክንያቱም እሱ አንደኛ ሌላ ስታይል ሊሰራ ነው የመጣው ስታይሉንም ከመታየው ጋር አይ አንተ ባህል ዘፈን መስፈን አለብህ ብለ አንድ ሰውን አቅጣጫውን አስቀየረ። ዜማ ግጥም ቅንብር መስራት ወይን ሰው እየታጠፈዋለ ወይ ይሄን ሰው እየትራክ ላይ ታስቀምጣዋለ ማለት ነው። ስለዚህ ከዛ በኋላም ደሞ ቀደም እንዳልኩ ቡዛየው ነው ቡዛየውን እንቧ ዘቢደር የሚለውን የሙሉ ቀንን መጀመሪያ የሰራው ተኔ ነው ያል በሙሉ ያያለው ማለት ነው። እናሱን ሰርቼ ናውም ሪከርድ ሲሰማው ደነገጠ ማለት ነው። ምክንያቱም የቡዛየው ቃና በሙሉ ቀን ክለብ ውስጥ ሰራ ስለማስተዋወሰው ነው አሬጌ ጋር ሰራ ነበር። እሱን ሙሉ ቀን ውስጥ ማምጣት በቃ ከባድ ነገር ነው ሌላ ቢዝነስ ነው እሱ። ከዛ በኋላ ግን ድምጻዮች ጨምሮ ሌላም ሰው ቡዛየው ከሙሉ ቀን ውጭ መስፈን አይችልም ይለው ነበር ብዙ ሰው የሚስማማበት ማለት ነው። በቃ እንደዚህ ይሄ ነው ቃናው ሲሉ እንደ ወፍ የሚለውን ለምሳሌ ዜማ ማንቆጥር አንድ ላይ ዜማም ግጥም ቅንብር እኔ ነኝ የሰራሁለት ራሱን ይዘ ማውጣት ማለት ይሄ ነው። ስለዚህ እነዚህ ድምጻዮችን ስትመለከት አንድ የመፍጠር ጉዳይ ነው መሳካት ስኬት አለው። ሁለተኛ ደግሞ የኔ ሁሌ ፍሬም ታምሩ ላይ 3 ወይ ፀሐይ ላይ 2 ህብስት ጋር ሸዋንዳይ ጋር ኃይልዬ ጋር እያልኩኝ 3-2 እያልኩ ከመሰጠው ውጭ የዜማ አማን የሚለውን የአማን ሊማን ብራንድ ሁሌ በ4-5 ዓመት ውስጥ ባበረክት የሚል ነው። ትልቅም ነገር ነው። አዎ የኔ የሆኑ ዜማና ግጥሞችን መስራት በእኔ አሬንጅመንት የተሰሩትን ማድረግ ነው። ከዛ ውጭ በጣም ስለምወደው ቡዛየውን ድምፁን ከቡዛየው እና ህብስትን ግርማ ተፈራ የአልበም ማለት ነው ነገሬን ምናምን አድርጌ ጸጋዛብ 5 አድርጌ ሰራው በጣም ስኬታማ ነበርኩኝ። አስታውሳለሁ ወደ ቁጥር 2 አልበም ሰልፍ ቁጥር 2 አልበም በጣም መጥፎ ጊዜ ነበር የወጣው። አስታውሳለሁ የኔ ብቻ ሳይሆን ብዙ አልበሞችና አስታውሳለሁ አንዳንዴ ማስታወቂያዎችን ሳይ ሀገራችን ውስጥ አለመረጋጋት የነበረበት በጣም ከባድ ነገሮች ያሳለፍንበት ወቅት ውስጥ ዘፈን ይስማ እኔ ማስተዋቂያውን አንዳንዴ ቲቪ ላይ ሳይ ሁሉ እናደዳለሁ። ምክንያቱም በዚያ ሀገር ውስጥ እንደዚህ አይነት ሰው ሞቶ አልቆያልክ ዘፈንም እኮ ጭፈራም የሚደምቀው ሰላም ሲኖር ከባ በጣም መጥፎ ወቅት ነበርና ስራዎቹ ደስ ይሉኛል። አሁን ቁጥር 2 ያወጣቸው ግን ጥሩ ከሆነ ለወደፊትም ይስማል። ስለዚህ ፕሮሞሽን ምንም ነገር አቆምኩኝ። ብዙ ዘፈኖች ወጥቶ ነበር ብዙ ኮንሰርቶች የተሰረዙበት ወቅት ነው። ደግሞ አዳዲስ ልጆችን አልበም የሌላቸው እናንተ ነወራሽ የሚታወቁ ናቸው እነሱ ወየነ ሞራሷ በጣም ትገርማለች ጸላ ገዝሙ እነዚህ ሰዎችን ድምጻያኖችን ደሞ የማምጣት ትልቅ ነገር። አዎ ይሄ ነገር ነው የተሞከረው። ቀድም እንዳልኩ ከዚህ በኋላም በጣም ከባድ ነው ለሙዚቀኛ እኔ ቆይቻለሁ ይሄ ነገር ስናገር ለሙዝ ዘፈን አደጋ ሰዓት ነው በአጠቃላይ ነው ማለት ለሙዚቃ በጣም ከባድ ሰዓት ነው። ብዙ ፕሮዲዩሰሮች መፈጠር አለባቸው ብዙ አሳታሚዎች መምጣት አለባቸው። መንግስትም የሚያበረታታው ሴክተር አይደለም ፐርሰናሊ ዘፋኞችን ሁሉም ሰው ያውቃቸዋል። በዛ ላይ ደግሞ አዋጁ በጣም አሪፍ አዋጅ ነው። በጣም የሚገርም ነገር 96 የወጣው አዋጅ 2001 ማሻሻያውንም ጨምሮ ለሙዚቃ በጣም አሪፍ አዋጅ ወጥቷል። ግን ወደ ተግባር እንዳይገባ መስሪያ ቤቶቹ ማያውቋቸው በጣም የሚያዝናና እና ጋሽ መሐሙድን ጨምሮ ጋሽ ሙላቱን ጨምሮ
እንግዲህ በታሪክ ትልቅ ማህበር መስርተናል። እንግዲህ 50 አመት ሙሉ የሌለው ይሄ ኮርፖሬት ሶሳይቲን ለማስከበር የሚያስችል በስሩ መቋቋም ያለባቸው ዩኒየን የሚያደርገው ትልቅ ተመስርቷል። ይሄ አሁን ደግሞ መንግስት ብቻ ሳይሆን እኔ አንዳንድ የኢትዮጵያ ህዝብ አርቲስት ተቸገረ የሚለውን ነገር ሲሰማ በቃ ይሰለቻል። ይሰለቻል። በሰልቻት ብቻ ሳይሆን ደግሞ በህይወት እያለ ብዙ ነገር መስራትና ማስተካከል እየተቻለ ለምን የሚለውን ስለዚህ እዚህ ላይ ትልቅ ፍጹም ለውጥ ማምጣት አለበት። አሁን ብዙ ሰዎች አሉ ያልተሰሙ የተቸገሩ አርቲስቶች አሉ። ስለዚህ ለውጥ ለማምጣት አንደኛ ቀድም እንዳልኩ ይሄንን በተለኛ አንድ አመት ስራ አልሰራንም። ብዙ አርቲስቶች ታጣቸዋል። ይሄንን ነገር ለማስተካከል የተቻለውን መንገድ ሄደናልኛ። ቀጥሎ መንግስት ማድረግ አለበት ግዴታም ነው። አባ ክሪያቱም በጣም ትልልቅ ነጥላውን ከሰሰን በተመለከት በማህበረሰብ ውስጥ በችግር ውስጥ አሉ። በሀገር ጉዳይ ላይ ቀድሚያ በቃ ትልልቅ ስዕሎች አሉ። በሀገር ጉዳይ ውስጥ አለ፣ በራብ ውስጥ አሉ፣ በምን ውስጥ ብዙ ነገሮችን ሲያግዙ የኖሩ ናቸው። ስለዚህ ሌላው ሀገር እንደሚደረገው በጣም እገዛ መደረግ አለበት። የማያደግም በጣም ቀላል ነው፣ ከታሰበበት በጣም ቀላል ነው፣ ማድረጉም ቀላል ነው። ስለዚህ ፍጹም ለውጥ የሚያመጣ ነገሮችን እንግዲህ ወደዛ ነው መሄድም ያለብን። ከዛ በኋላ በአጠቃላይ የኢትዮጵያ ሙዚቃ፣ የኢትዮጵያ ኪነት፣ የኢትዮጵያ ጥበብ አሪፍ ይሆናል ማለት ነው። ጥሪያችንን አክብረህ ስለመጣ በጣም እያመሰገንኩ የመጨረሻ መልእክት አለ። እሺ፣ በጣም እጅግ አድርጌ ነው የማመሰግነው። በመጀመሪያ ጥበብ በፋና ደሬ እንኳን ደህና መጣ ወደዚህ። በጣም ብዙ ሰዎች እንደኔ አይነቱንም እንደገና ደግሞ በዚህ ዘርፍ ላይ ያሉት በጥበብ ውስጥ ያሉትን ብዙ ሙያተኛ ገና እንደምታሳየን ተስፋ አደርጋለሁ። በአጠቃላይ የኢትዮጵያን ሕዝብ እጅግ አድርጌ አመሰግናለሁ። በስራችንም ቀላል የማይባል አስተያየቶችን ምክሮችን እየሰጡን አግዘውናል። በመቀጠል ቤተሰቦቼን ቤቲና ልጆቼንም አመሰግናለሁ። ምክንያቱም በስራዬ ውስጥ በጣም ጊዜን በመውሰድ ብዙም ጊዜ እንትን አግዘውኛል። እናቴ ደግሞ ወድሽንም በአጠቃላይ እንግዲህ በዙሪያ ያሉ ጓደኞቼንም በጣም እግዚአብሔር ይስጥልኝ እላለሁ። አመሰግናለሁ። ጥበብ በፋና ይህን ይመስል ነበረ ከአማኑኤል ይልማ ስራዎች አንዱ። እናመሰግናለን አማን። ዛሬም ማለት ነው ማለት ነው። በቃ ደውልልሃለሁ።